ሀይ ጋይስ ናቸው ዛሬ አብረን የምንመለከተው ነፃ ኢንተርኔት በቀላሉ የምናገኝበት ዘዴ ነው እንግዲህ ሁላችንም ሰገራ የሚባል ነገር አለን ያንን በነጻ ለጉግል የተለያዩ ምርምሮች መረጃ እንዲሰበስብ ከፈቀድንለት በዚህ ፕሮጀክት ላይ ለመሳተፍ ፈቃደኞች ከሆነ ፈቃደኛ መሆናችንን ካረጋገጠ በኋላ የሽንት ቤት ሲስተማችን ደግሞ በሚፈልገው የፍሳሽ ሂደቱን በሚፈልገው መልኩ የተዘጋጀ መሆኑን ካረጋገጠ በነፃ መሳሪያውን ይልክልናል ማለት ነው እንግዲህ የህዝብ ሽንት ቤት አይፈቀድም ያው የግል ሽንት ቤት ሊኖረን ይገባል ከዛ እነዚህን ነገሮች ይልክልናል ገመድ አለ ፋይበር ኦፕቲክስ ገመድ እንዲሁም ኦፕቲካል ትራንስሊቨሮች እና አንዳንድ ግሎቭ ምናምን የመሳሰሉትን ነገሮች ይልክልናል ከዛ አገመዱን አውጥተን እንግዲህ አንደኛውን ጫፍ ሽንት ቤቱ ታች ፍሳሹ ያለበት እስኪወርድ ድረስ ፋይበር ኦፕቲክሱን በውሃ እናወርዷዋለን ማለት ነው እንግዲህ እንደዚህ እንለቋለን ሽንት ቤት እንግዲህ አገልግሎ ሊኖራት ነው ማለት ነው የኢንተርኔት ቢል ሊቀንስ ነው ከዛ ፈሱ ፋይበሩ በደንብ ሲዋሃድ ጫፉ ላይ መብራት ያበራል ያቺ መብራት ባበራች ጊዜ እንግዲህ ሲግናል መጥቷል ማለት ነው ኢንተርኔት ለማግኘት ያቺን እንወስድና ምን ውስጥ እናስገባታለን አብሮ የሚመጣ ትራንስ ሲቨራላይ መገናኛ መሳሪያ ነው እሱ ላይ እንሰኳለን እናስረዋለን በደንብ ቀን ከአስር ነው በኋላ ያንን እንደገና ወስደን በሌላኛው አቅጣጫ ደግሞ ምን ይኖረዋል የራሳችን ዋይርለስ ራውተር ያስፈልገናል ማለት ነው ያችን ዋይርለስ ራውተር ከዚህ ከትራንሲቨራችን ጋር እናገናኛለን ከዛ ሽንት ቤታችንን አልፎ እንግዲህ ኢንተርኔት ቤታችንን በሙሉ ይሞላል ማለት ነው ያው እንግዲህ ይህንን በፈቃደኝነት ምን ያህል ጊዜ ፍላሽ እንዳደርግን ሁሉኛም ማንኛውንም መረጃ ጉግል በነፃ ያገኛል እኛ ደግሞ በነፃ ኢንተርኔት እናገኛለን ማለት ነው ለተለየ መረጃ እዛ ዌብሳይታቸው ገብታችሁ ማየት ትችላላችሁ ላይክ ሼር አድርጎ ስላዳመጣችሁኝ አመሰግናለሁ